يونا جيزي يا كدوس يا ريد ان سكريبت سفشن دانا براك على لونينا ك سنتندو هنا على كم جن ك بزو من ذا عين التمس على سكريبتوتش عشان نفو ليسر عندنا براك على لو انا كم درس كدوس يا ريد ايجر مم يقول جيزي انت يبي سراي يا لات انا كاكوس يبي سراي نتنو ميسماي كدوس يا ريد لما تصافي في اللكوت سيونا إيست أفريكا فيلم سكريبت وده در نبرة نيجر محل زت أنا قد صنو إذا تصافو نزان نبرة أنتنو أنا بنجيل زين أنا ترجمي إلى كل شيء okay. الفوكس من تجارو كان دنيا أوتو نهير كوت أليانس إتو فرنسي زي ما استوى كيان تنالو كذا كينيا ميجينيو እንትን የፈረንሳይ ባህል ማዕከል ነበር ስፖንሰር ከዛ እዛ ከሄድኩኝ በኋላ እኛ ኢትዮጵያን የምር እኮ እንለያለን የምር የቅዱስ ያሬድ ታሪክ ለኛ እውነት ነው አይደለ ለነሱ ተረት ነው እና አይ ካንት ኮንቪንስ them በቃ እንዴ እንደዚህ አይነት ታሪክ አለ እንዴ ምናምን ይላሉ ማለት ነው አዎ ለኛ እውነት ነው አረ ይሄማ ጥሩ ተረት ነው ይሉኛል እንደገና ደግሞ አንድ የሙዚቃ ሊቅ ከነ ቤቶቨን ምናምን በፊት ከነ ሞዛርት በፊት ኢትዮጵያዊ ኖታ የጻፈ አለ የሚለው ነገር መቀበል አቃታቸው ማለት ነው በቃ ያላቸው ለኛ ያላቸው ንቀት ያናድድሃል ገባ ስለዚህ የቅዱስ ያሬድን ታሪክ በእንግሊዘኛ የተጻፈ ስክሪፕት ነው ያለው እኛ ሰርተን አትሊስት በአማርኛ ሰርተን ወይ ሰብታይትል ማድረግ እንችላለን እሱ ወይ ደግሞ ዳቢንግ ማድረግ ይቻላል ለካ አሁን የተለያዩ ቴሌቪዥን ስቴሽኖች የውጭ ፊልም በዳቢንግ ዲያሎግ እንትን ብለው ተዋናዮች ሰሩት ይለ እንደዛ ማድርገን ብናወጣው አሪፍ ነበር እና የቅዱስ ያሬድ ታሪክ በጣም ሰው ያላየው ነበር የጻፍኩት ያሬድ ሙዚቃ ትምህርት ቤት ሄጄ የሱን ባዮግራፊ የሰሩ ሰው አሉ ስማቸው አሁን አላስታውስም እና ባዮግራፊው በቃ የሚገርም ነው ስለ ፍቅር ህይወቱ ምናምን ሳይቀር አለ እናሱ ነው የጻፍኩት አይገርም በጣም በጣም የሚገርም ስክሪፕት ነው እዛ የኔን ፊልም ትተው የማንን ፕሮዲውስ እንዳደረጉት አቀለ ኬንያ ውስጥ የሚኖሩ ህንዶች አሉ እና የሆነ ወንዝ ዳር የሚደረግ በአዳም ልኮ ነው እኛ ምን ነው ያንን በጣም ወደውት እሱን ፕሮዲውስ አደረጉላት እንጂ የኔ ስክሪፕቱ አልፎ ብቻ አይደለም የሚቀረ የነበረው ፕሮዲውስ ማድረግ ነበረባቸው ከዛ ፈረንሳዊው ፕሮዲውሰር ፈረንሳይ ሀገር ላይ 3 ደቂቃ ፊልም ሰርቼ ሄጄ ነበር ፌኖሜና ሚል እና ምን አለኝ የቅዱስ ያሬድን ታሪክ እርሹ አለኝ ሌላ አዲስ ታሪክ ስሪ አለኝ እና ግማሽ ሚሊየን ዩሮን ሰጥሻለን አለኝ እግዚአብሔርን እውነቴን ነው ምን አይነት ስቶሪ ልስራ አልኩት ናይት ላይፍ ኢን አዲስ አለኝ ኦ ለከና አሪፍ አዲስ ስክሪፕት ልጻፍ አይደል ያ ለከና ያቋልኩት እና መሰሪው ግን ምንድነው ልንገርሽ አለኝ እለዋለሁኝ አይ ዶንት ኖ ማውራት ይኖርብኝ ያኖርብኝ ግን አይ ሃቭ ቱ ቴል ዩ ያ ሰው ምን እንዲማርበት ገንዘብ ማያሳሳ መሆን አለበት እዚህ ጋር የሁለት ወንዶች የፍቅር ታሪክ ስር ይልኝና ከዛ በኋላ አሁንኑ ግማሽ ሚሊዮን ዩሮ ማለት በጣም አጸያፊ እንደሆነ ግብረሰዶማይነት እሱን ነው እንድሰራለህ የምትፈልገው ኦ እንደሱ ከሆነ በደንብ ነው የምሰራው ምናምን እላለሁ ኖ አለኝ ማለት ነው በጣም ተናዶ እላለሁኝ እንዴት በባህላዊ ሃይማኖታዊ የሆነች ሀገር ውስጥ በስቃይ እንደሚኖሩ አላለኝም ማይ ዲር በድግ አልኩላ በላይ ዘለቀውኝ don't you know that I came from Ethiopia ምናምን ብዬ እኔ በቃ ደረደርኩለት እናንተ ቀኝ ስላልገዛችሁን እኮ ነው እኔ እንደዚህ ማሰብ የቻልኩት ሄደ እዛ ሸቀጥህን አራክፍ ያንተ ብር ገደል ይግባ ምናምን ብዬ ነው እንደዛ ተነጋገርኩኝ ያው ኤክስፔክት አርጎ ነበር እንደዚህ ብዙ እንትን አላለም የኢትዮጵያ እንዴት አድርጋ እንደዚህ አይነቱን ነገር እንደምትገፋ ይታወቃል አሁን ድረስ በነገራችን ላይ ኢትዮጵያ ላይ በተለያየ አቅጣጫ የሚደረግባት ጫና ይሄንን ቆይ ሆነ ባህሏን ለማስቀረት ነው ያ ሁሉ ተፈቅዶልኛል ሁሉም ግን አይጠቅመኝም የሚል የእግዚአብሔርን ቃል የሰው አይምሮ ላይ የታተመ ነው ገባ ኢትዮጵያ ዝም ብላ
ይሄ ሰባይ መብት ምናምን በሚል ሰው እንስሳ ልሁን አውሬ ልሁን ምናምን ሲሉላ አትፈቅድም። ክልክል ነው፣ ነውር ነው። ማንም ሰው ነው የሚያስቆመው ማለት ነው እንዲህ አይነት ነገር። እና በጣም የሚገርም ሀገር ውስጥ ነው የምንኖረው እኛ። ይሄ ነው አንድ ትስቴ። ስለዚህ የቅዱስ ያሬድን ታሪክ አንድ ቀን ትውልድ ይሰራዋል፣ ወይ ደግሞ እኔ ይሰራዋለሁ፣ ወይ ደግሞ አንተ ትሰራዋለህ። አይዊሽ ብንሰራው በጣም ማለት ትልቅ እኮ የሀገር ታሪክ ነው። እና የቅዱስ ያሬድ ታሪክ በደንብ በትልቅ ፕሮጀክት ደረጃ ቢሰራ እኔ አይዊሽ። ያ እንግዲህ ምን ይታወቃል፣ ዛሬ ትእዛዝ ብለኛል፣ እግዚአብሔር ያውቃል። እንግዲህ ከሆነ ጊዜ በኋላ እንደሚታወቀው ወደ ፖለቲክሱ መተሻል። ና ፖለቲክስ ላይ የገባሽበት ምክንያት ምንድን ነው? አንደኛው። ሁለተኛ ነገር ደግሞ በፖለቲክሱ ስታድጊ ምን መሆን ትፈልጊያለሽ? ጠቅላይ ሚኒስትር ነው ወይ የምትሆኚው? ወዮ አንድ ተረት ልንገርህ። እሺ። የሆነ ንጉስ ልጁን ለመዳር ይፈልጋል፣ አንድ ጀግና እና በአዞ የተሞላ ሐይቅ ውስጥ ዋኝቶ ያቋረጠ ሰው ልጄን ያገባል ይላል። እና ብዙ ወንድ የተባለ መጥቶ በቃ ያን ሀይቅ እንዴት ይገባል? ከዛ አንዱ በቃ አልኩ እየዋኘ የአዞ የሞላውን አስፈሪ ነገር ያለበትን ሀይቅ እያቋረጠ ጨርሶ ንጉሱ እግር ስር ደረሰ። አውጡት ተባለ፣ ወታደሮቹ አውጡት። ከዛ በኋላ ጋዜጠኞች መጡ። ዋው እድለኛ ነ የንጉሱን ልጅ ልታገባ ነው? ያው ንጉሱ ፕሮሚስ አድርጓል፣ ግማሽ ሀብቴን እሰጣለሁ ሁላ ብሏል። እና በጣም እድለኛ ነ ሲሉት፣ ያው አንተ የምትጠብቀው አሁን የንጉስ ልጅ ማግባት ምናምን ምናምን ነው አደለ? ቆይ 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 ቆይ፣ ዝም በሉ። ማን ነው መጀመሪያ ገፍትሮ እዚህ ባህር ውስጥ የከተተኝ? ሳያስበው ነው ማለት ነው። እሱ ራሱን ትናት ሳያስበው ነው ጀግና የሆነው። ወደ ወርቁ ስንሄድ ምንድነው ወርቁ? እና አስቴር በዳኔም እንደዛ ነው ፖለቲካ ውስጥ የገባችሁ። ይገርማል። የሆነ ሰዓት ላይ ራሴን መሀል ላይ ያገኘሁት ይኖ በአዞ የተሞላው ባህር ውስጥ አሁን ዋኝቼ ጨርሼ ወጥቼ ይሆን ኢን ዘ ሚድል ኦፍ ዘ ሌክ ልሆን የት ጋር እንደሆንኩኝ አይ ሪሊ ዶንት ኖው። ምክንያቱም እኔ በጣም ነጻ ሰው ነኝ። የተሰማኝን ነገር ሳላስመስል መኖር ነው የምፈልገው። የእንትን ብሄር ከፋው፣ የእንትን ብሄር ደስ አለው፣ የእንትን ብሄር አጨበጨበ ምናምን ካልኩሌሽን ሰርቼ ማውራት አልወድም። እና ለእኔ አይነት ወፍ ማየውን ወፍ መቦ ልበር ነበረ ነው እንደዛ ነው። ብቻ ግን ያው ዋናውን መጨረስ እንዳለብኝ ነው የሚሰማኝ። አገሬ ስትድን ያኔ የእኔም የፖለቲካ ፍጻሜ እንደዛ ነው የሚሆነው። እኔ ከጠቅላይ ሚኒስትርነት በላይ ነው የምቆጥረው። እፎይ ብዬ እንደ ድሮዬ ጊዮን ሆቴል ሄጄ ስክሪፕቶዬን አንስቼ ድርሰቴን እየጻፉ የህጻናት መጽሐፌን ባሳትም መጽሐፎቼን ብሰራ ፌስቲቫል ላይ የሚላኩ ፊልሞች እየላኩኝ ብኖር ደስ አይልም? ፖለቲካ ካካ። ስለዚህ ማን ገፍትሮ እንደከተተኝ እየፈለኩ ነው። ማን ገፍትሮ እንደከተተኝ አላቅም። በሰዓት ላይ ግን ራሴን ማን ላይ አግኝቼዋለሁ? እንደዛ ነው። ደስ ይላል። በጣም በጣም ደስ ይላል። እርግጥ የሆኑ ሰውዬም አሉ በጣም ገፍቶ ከከተቱ በኋላ በአራዳ ቋንቋ ላሽም ይሏሉ ይባላላ። እንደዛም አለ። ብቻ አንድ ቀን ኢትዮጵያ ስትድን ይሄን ጆርኒ ጨርሳለሁ ብዬ አስባለሁ። ትድን አልቻ ምን ጥያቄ አለው? ያ እንደዛ ነው። ያው ፖለቲካ ላይ እንዴት እንደምጠይቅሽ አላቅም፣ ግን እስቲ ልሞክረው። የፖለቲካ ቋንቋዎች አሉ፣ ትግል፣ መታገል፣ አታጋይ ምናምን። ከየት ነው የሚመጡት ግን እነዚህ ቃል? ማለት ኖርማል ላይፍ ላይ የት ናቸው? የት ናቸው ኖርማል ላይፍ ላይ ያሉ እነሱ አማርኛዎች? የሉ። በጣም ይገርማሉ። ኤኒዌይስ ፖለቲካው ላይ እንድትቆይ ኢንስፓየር የሚያደርግሽ ነገር አሁን ምንድን ነው? ወይም ደግሞ ምን ድረስ ነው ፖለቲካው ላይ ያለሽ ኢንፍሉዌንስ እንዲሆን የምትፈልጊው? እና ምንድነው ኢንስፓይሬሽንሽ ነው የሚባለው? አላውቅም። ምንድነው ኢንስፓይሬሽንሽ
ፖለቲካው ላይ ለመቆየት? ሁሉ ነገር ፖለቲካ ሆና እኔ ፊልም ሰሪ ነበርኩኝ እ ድርሰት ጻፊ ነኝ አይደለ? ያን ያርኩሎ መኖር የነበረብኝ እና ፖለቲከኞቹ እንጀራ ይነጠቁኝ እነሱ አሁን እንኳን አንተ አልተከፈለህም እንጂ ካሜራማኖቹ አልተከፈላቸውም እንጂ ውጭ ያለው ህዝብ አልተከፈለውም እንጂ ተዋናይ ነው ካሜራ ያልተደገነበት ተዋናይ ለዛውም ማለት ነው ልም ያለ ሆረር ዩ ኖ ትራጀዲ በደንብ ሴቲንግ ያለው የሰውን አይምሮ ረፍት የሚነሳ በየቀኑ የሚጻፍ ደራሲ ማንዶን የማይታወቅ እና እነሱ እንጀራዬ ነው ሰዱብኝ እኔ አሁን ፊልም ብሰራ ከነሱ የበለጠ ሰስፔንስ ያለው መስራት እችላለሁ እንዴ ትወናውን ደግሞ እንዴት እንዴት አርገው እንደበለጡን ይሄ ነው ታቃለ እኔ አሁን እኔ እንደነሱ ልተውላለሁ የሆነ ፊልም ላይ ብገባ እኔ ልውበት ሪያ ገበኝ ምን ነው እና በጣም ነው ከወሰዱብኝ እነሱ ሙያዬን እነሱ ሲወስዱብኝ እኔ ደግሞ እነሱን ሙያ ወስጄ ይሄ የሰው ያልሆኑ አማርኛዎች አሉ አይደለ ግምገማ ተገምግመን ተደራጅተን ተበራክተን የሆነ ነገር አርገን ብቻ አለ አይደል የሰው ያልሆነ አማርኛ እየተጠቀሙ የሰው ላይፍ ዲስቶርት የሚያደርጉ ሰው እኔ ደግሞ ራሴን ሆኜ መጥቼ እየቀለድኩበት እየሳኩበት እንደ አንድ ዜጋ እንደ አንድ እናት ሀገሯን እንደምትወድ እናት ውጭ ሀገር መኖር እንደማትወድ ኢትዮጵያ ውስጥ መኖር እንደምትወድ እና እዚህ ሀገር ላይ ልጅ ማሳደግ እንደምትፈልግ እናት ያገባኛል ማለት ነው አያ ስለዚህ አስተያየት ሰጣለሁ ሰው የሌለ ይመስላችኋል ብዙ ጊዜ የሚያረጉት ነገር ብዙ ሰው መጮህ እየፈለገ አይጮህም ስለዚህ የብዙ ሰው ጩኸት ተሸክሜ ነው የምጮኸው እና ይሄ ነገር ደግሞ እንዳልኩ አስፈሪም አስደንጋጭም ቢሆን በቃ እኮ የተወሰነ የእድሜ ገደብ ነው ያለን ኖረን ኖረን አንኖርም ኖረን ኖረን የሁላችንም ዴስቲኒ ብዙ ጊዜ እንደነገርኩ በቁመታችን ልክ የሆነ ጉርጓድ ነው ተሰልፈናል አሁን ወደዛ ኤቭሪባዲ ከፒኤሙ ጀምረህ ታች ያለ ሰው ካለ ሁላችንም ወረፋ ላይ ነን ወረፋ ላይ ሆነን የሁሉ ነገር ያለው ሄደን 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 በዚች የምድር ቆይታችን ሜዳሊያ አይደለም የሚጠለቅልን በቁመታችን ልክ ጉርጓድ ሶ እዛ ውስጥ እስከምንገባ ለምን የእውነት አልኖርም የእውነት መኖር አለብኝ ሪአክት ማድረግ አለብኝ ሰው ነኝ እሳት ውስጥ ተቀምጬ ዋው እንዴት ደስ ይላል እና ምን አለልም እጮሃለሁ እሳት አለላለሁ እሾህ ሲወጋኝ እጮሃለሁ እሾህ ወጋኝ እላለሁ ሰው ነኝ የስሜቱ እሳቶች የሚሰሩ እና በጣም ቢያናድድም ግን ደግሞ ኢትዮጵያ እንደምትድን አምናለሁ ብዙ ሰው ኃላፊነቱን እየተወጣ አይደለም ኃላፊነቱን እየተወጣ አይደለም እንደውም ያመት ባል ቀረጻ ስንቀርጽ ካንተ ጋራ የሰራነው ነገር ነበር ኢትዮጵያ ዛሬ የማይወዷት ሰዎች እጅ ላይ ወድቃለች ቢያምናለሁ ምክንያቱም የሚወዷት ሰዎች ምቾታቸውን ወደው ጥግ ይዘው ተመልካች ሆነዋል አንተ በእናትህ እናትህን የሆነ ዱርያ ወጥቶ በጥፊ በርግጫ ሲመታት ልብሷን ሲቀዳድድ አንተ ክብርን ጠብቀ ሩቅ ሆነ ትቆማለህ እንዴ አብረህ ገብተ ያጋገልክ ከደበደበ ይደብድብህ ከተፈነከት ተፈንከት እናትህ እኮ ናት እና እንደውም እኮ የጎረቤት ልጅ አይደለም ቤት ውስጥ ካለ እሷ ከወለደቻቸው ልጆች መሐከል ነው ያን ነገር የሚያደርገው አንድ ጽሑፍ አንብቤ ነበር በጣም በቃ ከልጆች መሐከል በቃ ነው ብቻ የሚል ልጅ ወላጆቹን የወለደ ይመስላል የሚል እና ብዙ ጊዜ ደሞዝ ከፋይ የሆነ አስተዳዳሪ የሆነ ነው እንደዛ የሚሰማው እና ከልጆች መሐል ወጥቼ ነው ደሞ አችልም ብለዋል ወንድሜ የሁላችንም እናት ነች ይሄን ቤት ደሞ የፈቀደልን እግዚአብሔር ነው እንደዛ ላለው ስለዚህ ሴት ስትሆን ደሞ በጣም ከባድ ነው ሴት ስትሆን ሴት ልጅ ስትሆን ቤት ውስጥ እንደዛ ሀገር ውስጥ ሴት ሆነህ እንደዚህ ታጋይ ኮክ ማንም ፖለቲከኛው ለምሳሌ በእድሜው ሲሰደብ አይቻላቅም እኔ መሬት ላይ የኖርኩት እድሜ አለ ቀጥሎም ደግሞ ደም ብኖራለሁኝ እግዚአብሔር እንደፈቀደው ግን በእድሜ ይሰድብሃል በሰውነት ይሰድብሃል ዲስካሬጅ ያረጉሃል ማይሰድቡት ነገር የለም
ከመንገድ ለማስቀረት ስም ማይወጣልስም የለም ማሙ ሌላ መታወቂያው ሌላ እንደሚባል በሚያሳምን ሁኔታ ማለት ነው ፎቶሾፕ ሰርተው ያላልከውን ብለው አንተ በቋንቋ ማትደርሳቸው ምስኪን ዜጎች አሉ። በቋንቋቸው አስቴር ሌላ እዛ ሰፈር ደግሞ ስላስቴር የተነገራቸው ሌላ እናኮ የሚያፈሩልህ ጠላት አንዱ ለሶስት ወይ አንድ ሺህ እኮ አይደለም በሚሊዮን የሚቆጠር ጠላት ነው የሚያፈሩልህ። እዚሁስ ነው ያለ ነው እና ለመጪው ትውልድ ቢያንስ ተስፋ ማድረግና እንደሚቀየር ነገሮችን አምኖ መታገል አሪፍ ነው። እግዚአብሔር ከረዳን አንድ ሰው ብዙ ነው። ይሄን ታቃለ የኔ አይነት ደግሞ በጣም ብዙ አሉ። ሰልፍለስ የሆኑ ሰዎች ምቾታቸው ማያሳስባቸው እና ለዛ ነው ማለት ኢንስፓየር አርጎ ይማም ልክ እንደ ፊልም ስራስቲቆ የፖለቲክስ ውስጥ ልቆይ ብዬ አይደለም። እንደዛ ነው ሚስተር ሮቤል ዌል ዛሬ ሚስተር አሊታን ተውኩል። አይ ደስ ይላል በጣም እንትንሽን ወደዋለሁኝ ማለት ለኢትዮጵያዊነት ቅድሚያ የምትሰጪውን ምክንያቱም ሁላችንም ውስጥ አለች ብዬ አስባለሁ እንጂ ኢትዮጵያ ጃንቺ የምትናገር ኢትዮጵያ ያደግንባት ምናምን አሁን እኮ ነው ባይዘው 5 አመት 10 አመት እኔ ምን አይነት ታሪክ ውስጥ እየገባን እንደሆነ አይገባኝም በጣምና እንደውም አንቺ የምትዩ ነገር አለ አሁን በአንድ ቀን 3 ቀን እየኖርን ነው ሲያለሽና 3 አመት አንዳንዴ አዎ እንትኑ የሚቀየርበት ነገሩ የሚቀየርበት ፍጥነት በጣም አሳማኙል አይደለም ማለት ከምናምነው በላይ ነው ነገሮች በጣም በፍጥነት እየተቀየሩ ያሉት እና ይሄን ነገር ሳስብ ይገርመኛልና አንቺ የምታወራ ኢትዮጵያ አሁን ሩቅ ትመስላለች አይደል የዛሬ 100 አመት የዛሬ 200 አመት ምናምን ያለች እስከምትመስለኝ ድረስ ነው አሁን ያለው ለውጥ ያለው እና በጣም ደሞ እንዳንቺ አይነትም በደንብ እንደዚህ ራሳቸውን አሳልፈው የሚሰጡ በተለይ ብዙ ኦፖርቹኒቲ ያለ ብዙ አቅም ያለ ብዙ ፖቴንሻል ያለ ሁቅናው ያለ እንደዚህ መስዋዕት ማድረግ እውነት በጣም የሚያስመሰግንሽ ነው ብዬ ነው ማስበው። እኔ ይለወጣል ያው እንግዲህ ተስፋ አለኝ ክርስቲያን ተስፋ ይቆርጥም ይባላል እና እንደውም በጣም በዚህ በእሳት መሐከል እሳቱ ሳይቃጥለኝ የኖርኩት አንበሳ ጉርጓድ ውስጥ ዳንኤል ሲወረወር አንበሶቹ ያልበሉት የእግዚአብሔር ቸርነት አብሮት ስላለ ነው። እና ክርስቲያን መሆኔ በጣም ነው የጠቀመኝ። ክርስትና እንደምታቀው ለራስህ የምትኖረው ኑሮ አይደለም ለሰዎች በገባልክ ነው። እና ምናልባት አንተ ልትሞትላቸው የተዘጋጀህላቸው ሰዎች አንደርስታንድ ሳያደርጉ ሊገሉ ይችላሉ። ልክ እንደ ጌታ ኢየሱስ ክርስቶስ ሊያድናቸው የመጡ ሰዎች አይደሉ? ሐሙስ ላይ ዘንባባ ያነጠፉለት አርብ ላይ ይሰቀል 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 ያሉት እና እስካሁን ድረስ አሉ። በርባንና ክርስቶስ እስካሁን ድረስ አሉ። እና በርባን ይፈታ ክርስቶስ ይሰቀል የሆነች ዓለም ላይ ስለሆነ ምን ኖረው እነሱም እንደዛ ያሉ ይቀጥሉ። አንተ ደግሞ ሪል ኢትዮጵያን የምትወድ ከሆንክ የሚሰርቡን መጥላት ሳይሆን ያለብህ ጌታ ኢየሱስ ክርስቶስ ነው የምንሰሉ አይደል ያለው የሚሰሩትን አያውቁም እና ይቀርበላቸው። እውነት ሲሪየስሊ ታለ አብራርኝ ሆነ ብዙ ጊዜ አይደል ፌስቡክ ላይ ምናምን የሚወርድብኝ ስድብ እና ስድባቸው ቢያምም እነሱን አላይም እኔን እንዲሰድቡኝ ያደረጋቸው የትምርት ስርዓት የተነገራቸው ታሪክ ኢትዮጵያ ልባችን ውስጥ ነው የምትኖረው። እነዚህን ልጆች ግን ዴሊበሬትሊ በጣም በሚያስጠላ የውሸት ትርክት ኢትዮጵያን ከውስጣቸው አውጥተው ደፍተው ሌላ ሰው አድርገዋቸዋል። የሚያሳዝነ ኢትዮጵያዊ የማይሆኑ እነዚህ ልጆች የሌላ ሀገር ዜጋ የማይሆኑ በቃ እንደ ተወዛገቡ የሚኖሩ የሆነ የባከነ ትውልድ አለ። እዛ መሀል ቆሜ ነው የምጮኸው። እንግዲህ ይቀየራል። ያው እነሱ በቃል የተዘራባቸውን ደግሞ እኛ መልካም ቃል በመዝራት ነገ የተሻለች ሀገር ትመጣለች ብዬ አስባለሁ። እና በዚሁ እናበቃ። ምን ይመስልሃል? አይ ቆይ አንድ ጥያቄ አለኝ። ወይ ወይ ደከም። እባክሽ እባክሽ ቆይ አንድ ደከም። እንትን ነው አንድ ጥያቄ አለኝ። በጣም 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 ወሳኝ ጥያቄ ነው ባይዘው ይሄ
በጣም የሚገርም ጥያቄ ነው። ከመጠየቄ በፊት ማስተዋቂያ እንዴት ጥያቄውን እንዳሰብኩት ትንሽ ላብራራልሽና ወደ ጥያቄው ወደ መጠየቁ አልፋለሁ ማለት ነው። ወይኔ መድኃኒዓለም አረ ወደ ገደለው። እሺ ኤኒዌይስ ቅድም ስለ እናትነት ስታነሺ ስለነበረ ስለ እናትነት በደንብ እንድታወሪልኝ ስለምፈልግ ነውና ብዙ ጊዜም ይባላል ሴትነት አይደል? ከዛ ደግሞ እናትነት ቤት ውስጥ ያለ ኃላፊነት አለ፣ ማህበራዊ ኃላፊነቶች አሉ። ከዛ ሁሉ አልፈሽ ደግሞ በሚዲያ የምታደርጊው ትልቅ ሀገራዊ ደግሞ ኃላፊነት አለሽ አይደል? እንደውም የቤት ውስጥ ኃላፊነትሽን ትንሽ ሚስጥር ለማውጣት ያክል እሺ፣ እስከ ቀኑ 7 ሰዓት ድረስ ቢሮዬ ቤቴ ነው። ቢሮዬ ዳክተር ያንቺ ኦፊስ ቤታችሁ የሚገኘው ኪችን ነው አይደል? እና ቤት ውስጥ ያለሽን ኮሚትመንት ይገርመኛል። ሁል ጊዜ ጧት አልችልም ምናምን ስራ አለኝ ምናምን እንደምትይውላ ኮስተርት ያለሽ ጧት ትከታሪ እስቲ እንደምትይውላ ነጫለጫለሁ። እና እንደዛ ሲሪየስ ነሽ ቤት ውስጥ ያለሽ ኃላፊነት ላይ እናትነትሽ ላይ ምናምን እና ይሄው ለኃላፊነት ይያለ ከዛ ደግሞ እንደዚህ ደግሞ ይሄ ውጭ ያለሽ ደግሞ ይሄ ፖለቲክስ ላይ ያለሽ ፓርቲሲፔሽን ምናምን እንዴት ነው የምታቻቺው? በምን አይነት መንገድ ነው ያስኬድሽው ያለሽው? አዎ ምን አለ መሰለ ፔን ቢኖረውም ግን ስዊት ፔን ነው እናትነት። እና እኔ በጣም ወልቃቃ ልጅ ነበርኩ። ቤት ውስጥ የመጨረሻ ልጅ። ጫማ አቀብኝ፣ ይሄን ማናለሽ፣ ያንን ልብስ አቀብኝ ምናምን እያልኩ ያደግኩት ማለት ነው። እና የጣፈጠ ነው የምበላው። እንደውም ወንድሜ ሰልዬ ጌቱ የሚባል ስዊዘርላንድ አንድ ወንድም አለኝ፣ ሙዚቀኞች ናቸው። እና እራት ሲቀርብ ወንዶች እራት ደርሷል ይባላል። እኔ ከነሱ ጋር ቀርብ የምበላው ስራ ምንም አልሰራ አስበዋል። ከዛ ትዳር ተያዘ ማለት ነው። ትዳር ሲያዝ በቃ ጉዷ ተባለ። ኧረ የምን ጉዷ መጣችሁ እንዴ? እሰራለሁ እዚህ ጋማ ማን ይመጣልኛል? እና በደንብ ሰራ ነበረ። እና የቤት ሰራተኛ ቀጥራለሁኝ። እዛ ጊዜ ስቀጥር በቃ የሆነ ብዙ ችግር ነው በጣም በጣም ብዙ ችግር ነው። ከዛ ኃጢአት የምገባው በዛ መሰለኝ። እና አንዴ እንደውም ፈረንሳይ ደርሼ ከመጣው በኋላ ነው እዛ ኑሯቸውን ሳየው ቀለል አድርገው ነው የሚኖሩት። እኛ በጣም እናካብዳለን። በተለይ ምግብ ከባድ ነው። እኛ ግን መስራቱ ማዘጋጀቱ በጣም ከባድ፣ እዛ ቀላል ነው። እና መጣሁኝና ኤንዌ በቃ ያለ ሰራተኛ አስቴር መኖር አለብሽ ብዬ አሳመንኳት። እና ጧት ጧት ገረድ ነሽ፣ ገረድ የሚለውን ቃል ወደዋለሁ መጽሐፍ ቅዱስ ላይም ስላለ በደንብ በቃ ሰሚት አርጌ ሻሼን አዝሬ ምናምን ማለት ነው። በዛ ላይ ፍሬሽ ምግብ፣ የሚጣፍጥ ምግብ ልጆች ሲበሉ ደስ ይላል። አንተ ስሰራው ይለያል። እና ለልጆቼ ምግብ ሰርቼ ዛሬ ራሱ እንጀራ ጋግሬ እኔ መጣሁት። እና ብዙ አያምነኝም። ጠዋት ሲደውሉ ምን እየሰራሽ ነው ሲሉኝ እንጀራ እየጋገርኩኝ ነው። አንዳንዴ ቪዲዮ ከፍቼ የማሳይበት ሁኔታ አለ። ደስ ይላል በጣም። እና ልጆቼ እግዚአብሔር ይመስገን አሁን አድገውልኛል። 4 ዓመት ሆነኝ ብቻዬን ነው የማሳድጋቸው። አባታቸው ሌላ ትዳር ውስጥ ነው ያለው እና ሌላ ትዳር ውስጥ ነው፣ ሌሎች ልጆች ወልዷል ምናምን። እኔ ከልጆቼ ጋር ነኝ ጌታ ይመስገን። እና ዘ ኮዝ ኦፍ ክርስቲያኒቲ ነው ይሄ ነገር የመጣው። እኔ ጌታን በጣም ስለወደድኩ እና በጣም ይሄኛውን ላይፍ ስለመረጥኩኝ በዛ ምክንያት ነው። ልጆች አሁን አድገውልኛል እግዚአብሔር ይመስገን። ስለዚህ እንትን እየቀነሰ ነው፣ በርደን እየቀነሰ ነው። እና በጣም የምወደው ትልቅ ተቋም ነው ቤት። 2 ልጆች በእነሱ ፍላጎት ሳይሆን በእኔ ፍላጎት የመጡ ልጆች አሉ። እኔ የወለድኳቸውን ልጆች ለምን ሌላ ሰው ሼፕ ያደርግብኛል? አስባል። የሆነ ሰዓት ላይ ሰራተኛ የነበረኝ ሰዓት ላይ በጣም ጥሩ ሰራተኞች እንዳሉ አውቃለሁ። እንደ ድል ሆኖ እኔ ጥሮቹ አልደረሱኝም። እና 2 ልጆቼን አጣልታቸው ትጠብቀኛለች። የሆነ ነገር የሆነ ማለት ፕሮግራሚንግ ነው እኮ አይደል? አንተ ወልደህ በቃ ሌላ ሰው ሲሆኑብ ልጆች አስብ። ኖ አልኩኝ። በቃ የሆነ አመት ድረስ ሰክሪፋይ ማድረግ አለብኝ አልኩኝ። አሁን ጌታ ይመስገን
ልጆቼ አድገዋል ወንድና ሴት ናቸው ልጆቼ አድገዋል ጧት ጧት ቤት ስራ የመስራቴም ነገር አይምሮዬ ተቀብሎታል እግዚአብሔር የሚወደውም ነገር ስለሆነ ከሰዓትም ሰራውን እግዚአብሔር ባርኩልኛል ምንም ችግር የለብኝም በቂ ሰዓት አለኝ ደስተኛ ነኝ ህይወት ውስጥ የሚያስፈልገው በጣም ጥቂትና ትንሽ ነው እኛ በብዙ ስለምንጨነቅ ነው እንጂ እና ቸርች መሄድ በጣም ደስ ይለኛል በጣም በቃ የኔ ኳሊቲ ታይም ያ ነው ያንተም ጭምር አይደል በጣም የኛ ኳሊቲ ታይማችን እሱ ነው ህይወትን እንደዚህ አርገን እንኖራታለን ስለዚህ ህይወቴ በሁለት ይከፈላል ጧትና ከሰዓት ነው የምትይው አዎ ጧት ላይ እንዳደው ጧት ገርሽ አንተን ዝታነሽ አንድ ነገር ትዝ ብሎኝ እኮ ነው በቤት ውስጥ የሚያገለግሉን ሰራተኞች አሉ በጣም በቃ ደስ የሚሉ ጥሩ ታዛዦች በስነ ስርዓት የሚሰሩ በዛው ልክ ደግሞ በዛው ተቃራኒ የሆኑ አንቺ የገጠሙሽ አይነት ሰዎች አሉና እኛ ቤት አንዲት ልጅ ነበረች እሷን በጣም እንደውም ካራክተር አርጌ ነው ማስባትና እሺ ሲንገረኝ በጣም በቃ ሚንጎዳጎድ ሰው ታቂያለሽ ሚንጎዳጎድና ምንም ማይሰራ ሰው ኦ እና በሽርጧ በጣም በቃ ኒት ነው ታረጋለች ምናምን everything ማለት kitchen የ kitchen ሰው ነች በደንብ ስታያት ማለት ነውና እራት ሲቀርብ ማለት ነው ከምሽቱ 12 ሰዓት ተኩል ላይ የውሃ ብርጭቆ ይዛት መጣለች እሺ ከዛ ቁጭ ብለሽ ከሆነ ቤት በቃ እንግዲህ እራት በጊዜ ዛሬ ልንበላ ነው ምናምን ትያለሽ እንትኑ ስታዩ ራሱ ይረብሻል ማለት ነው መራብ ትጀምራለሽና 12 ሰዓት ተኩል ብርጭቆ ይዛት መጣለች ከዛ 1 ሰዓት ላይ ሳህን ይዛት መጣለች እሺ ከዛ አው በቃ አሁን ሳህኑ ከመጣ ስፔሻል በላኖት ያለሽ ማለት ነውና አንድ ሰዓት ከ37 ደቂቃ ላይ እሺ እንጀራ ቆርጣ ይዛት መጣለች ኦኬ በአጠቃላይ የራት ማቅረቡ ፕሮሰስ እስከ ምሽቱ 4 ሰዓት ይቆያል ኦኬ ነው አላዲን ኮና ምልሽ እና በቃ ርቦን ሰልችቶን ምግቡላ በቃ ከመራበችን የተነሳ እንትን ሆኖብን ደክሟችሁ ምናምን ነው ምንበላው ብዙ ጊዜና ድሮ እንደዚህ ኳስ እንጫወት ሰፈር ውስጥ ምናምን በጣም ትጥቅ የሚያሟላው ልጅ ኳስ አይችልም በረኛ ነው እናረጋውና ናይስ ልክ በጣም አሟልቶ ምናምን በቃ የአርሰናል ተጫዋች ነው የሚመስልሽ ያው ኳስን ያልወድም ብዙ ግን አርሰናል የሚባለውን አቃለሁ እና የአርሰናል ተጫዋች ነው የሚመስልሽ እሺ እና በቃ እንደዛ የሚያረጋው ልጅ አይችልም ኳስ ብዙ ጊዜ በረኛ ነው እናረጋውና እቺ ልጅ አንድም ቀን ምን ሆነ መሰለሽ አንድ እንግዳ ቤት መጣና የመጣው ከሐዋሳ ነበር እና ማታ ቃ እንደዚህ የተጫወተና መሸን ምናምን እራት እንደተለመደው 4 ሰዓት ላይ ይበላን ምናምንና ከዛ ቡና ይፈላ ምናምን ተባለ እኛ ቤት ብዙ ቡና ይፈላምና ያኔ ለእንግዳው ተብሎ ቡና ይፈላ ተባለና ቃ እንግዲህ ደክመው ጣልቀኑ ሙሉ ምናምን ቡና ሳጠጣማ አተኛ ምናምን ተብሎ ነው እንግዲህ የመጣው ከዛ ተቀመጥን ቡናው ቀራረበ ምናምን እስከ 5 ሰዓት ተኩል ምናምን ቀራርቦ አለቀ ብቻ ቡናውና መፈላ ተጀመረ ማለት ነው ተቆላ ምናምን አሸተተን ተወቅጦ መጣ ተፈጭቶ ምናምን መጣ እና እየጠበቅነው እኩለ ሌሊት አልፏል ባይዘው 6 ሰዓት አልፏልና በቃ የሷን ፕሮሰስ ስለምናቀው ብዙ እንትን አላለንምና በቃ ያው ሳክኗል አሁን ልቀዳው ነው ምናምን ብላ ከዛ እንደዚህ ስትቀዳው ጭር ሚል ውሃ ነው ኦኦ ለካ ቡናውን መጨመር ረስታለች በኢየሱስ ያ ሁላ ሰዓት ጠብቀን ማለት ነው እና ሰውየው ያለውን አረሰው ፒዩር ወተር አለ ማለት ነው ሰውየው እንግሊዘኛ ይሏል እንግሊዘኛ በቃ እዚህ ጋር ነው የገለጸው እና በጣም ቤት ውስጥ የምታገለግሉ ነው እግዚአብሔር ይባርካችሁ ለማለት ነው ለማለት ነው ግን ልጅቷ አይ በምን አይነት በእንትን ነው እንዴ በዘመን አቆጣጠሩ የነማቱ ሳላ ጊዜ ነበረች ምን አቃሉ የነማቱ ሳላ ታቃለ አይደል እንዴ ነበር 300 አመት ሲሞላው ማለት ነው ይሄ ልጅ ጎረመሰ ይባላል ያ ገለሬን ዘመን ገና ልጅ ነው እኮ 350 አይደል እንዴ ብላም ይባላል አይደል አው ገና ልጅ ነው ጎላው ትላለ አንተ አሁን ለምሳሌ የሚዲያ ኦነር ነህ በጣም እድሜ ልጅ ነህ እና ብዙ ትላልቅ ሰዎች ነው አንተ ጋር መተው የሚሰሩት
ልቡን ከየት አገኘው? እና ወደፊትስ ምን መሆን ትፈልጋል? ቀድም አልከኛ በፖለቲካ ስታድግ ምን መሆን ትፈልጋለሽ አልከኝ። አልነግርም። እኔ ሳድግ እንደው ማንተን እንዳንተ ነው መሆን ስታድግ? አዎ። ወዴት ወደ ኋላ ነው ወደፊት ስታድግ ነው? አልፈሽም እኮ ነኝ ማለት በአቺቭመንት በጣም እኮ ብዙ አቺቭመንት አድርጌያለሁ። ኮርስ ምን ጥያቄያለሁ? አይ የባከነ ታለንት ያለኝ ይመስለኛል። ዝም ብዬ ሳስበው ግን አንተ በደንብ ማለት ዘመኑን ፈቅዶልሃል። እኔ አሁን የዩቲዩብ ዘመን ላይ ቢሆን ሬዲዮ መሰራቸው ፕሮግራሞች አሁንም እኮ ማድረግ ይቻላል። ግን ያን እናንተ በጣም አሪፍ ዘመን ነው። ፈረንጅ ነው ደሞዛችሁን የሚከፍላችሁ እግዚአብሔር ይመስገን። እና በጣም ይሄንን እድል ብዙ ሰዎች አባክነውታል። ወይራሳቸውን ጭምር ኤክስፖዝ አድርገው ለማይገባ ባህልን ለሚያጎድፍ ነገር ተጠቅመውበታል። አንተ ደግሞ ሪስክ ያለበት ማለት ሚዲያ ስራ ወነተኛ ነገር በተለይ የምታቀርብ ከሆነ በጣም ሪስክ ያለው ነገር ነው። እና ይሄንን ሪስክ ለመሸከም በዚህ አይነት ነገር ለማድረግ ምን እንትን አለ? ሌሎች ደግሞ እኔ ማቃቸው ታሪኮች አሉ። በዚህ እድሜ ወጣቶችን ታነሳሳለህ፣ ላይፍ ሜንቶር ታደርጋለህ ትልቅ ደረጃ እንዲደርሱ እና ትልቅ ደረጃ የደረሱ ልጆችም እንዳሉ አቃለሁ። እና አርሶ ሰውዬ እድሜውት በአንድ አመት ስንት አመት እየኖሩ ነው? ምን አለ መሰለሽ እኛ ሀገር ሪስፖንሲቢሊቲ አሁን ላለሁበት ደረጃ ልጅ ነኝ ብዬ አላምነው ማለት የሚገባኝ ቦታ ላይ ነኝ። እንደውም ትንሽ ዘግቻለሁ ትንሽ ብዬ ነው የማምነው ወደኋላ ና እንትን ነው ከልጅነታችን ጀምሮ ሪስፖንሲብል ሆነን አናድግም ኢትዮጵያውያን ማለት ልጆችን የምናሳድግበት መንገድ ነው ብዬ አምናለሁ። ከልጅነታችን ጀምሮ ተው አትንካ እንትን አትበል ምናምን አይደል? ከዛ እያደግንም ስንመጣ በቃ ቤተሰብ ነው ሁሉ ነገር የሚያደርግልን ምናምን ምናምን እና ቤተሰብ ይሄ ኬር ከማድረግ እኮ ነው። ግን ያ ልጆችን ዊክ ያደርጋቸዋል። ገብቶሻል? በሚፈለገው እድሜ ላይ የሚችሉትን ሪስፖንሲቢሊቲ አለመስጠት ልጆች ካደጉ በኋላ ነው አይተሽ ከሆነ ቤተሰብ ብዙ ነገር ኤክስፔክት የሚያደርገው። 18 ዓመት ሙሉ ከቤት እንዳትወጣ ምናምን ይሉትና ልጁን ልክ 18 ዓመት ሲሞላው በቃ ዩኒቨርሲቲ ገብቶ ምናምን ማናጀር እንዲሆን ኤክስፔክት ይደረጋል አይደል? ግን ሰው እየሆነ ነው የሚያድገው ብዬ ነው ማስበው እኔ። እና እኔ ፋሚሊ ውስጥ በጣም የተወደዱ ቤተሰቦች አሉኝና በእድሜ ልክ ኃላፊነቶችን እየሰጡ ነው ያሳደጉኝ ብዬ አስባለሁ። እና ቤተ ክርስቲያንም ስለሆነ ደግሞ ያደግኩትኝ ብዙ አቺቭመንቶችን ብዙ ነገሮችን እንድሞክር እድል ሆኖኛል ብዬ አስባለሁኝ። እና አሁን ልጆች አንዳንድ ጊዜ እንደውም ከአንቺ ጋር እናወራለን እንደዚህ አይደል፣ ልጆች በሚገባቸው ልክ ሪስፖንሲቢሊቲ መስጠት አለብን። ለምሳሌ የ10 ዓመት ልጅ ሊሰራው የሚችለው ሪስፖንሲቢሊቲ አለበት ብዬ አስባለሁ። እኛ ግን ልጆችን በጣም ኦቨር ኬር እናደርጋለን። እና ግን ከልጅነታችን እንደዛ እያደግን ከመጣን በቃ ኃላፊነት የማይሰማበት ምንም ምክንያት የለም። ትልልቅ ነገሮች አቺቭ ይደረጋሉ ብዬ ነው ማስበው። እና ከዛ ውጭ ደግሞ ይሄ ወጣቶች ላይ እሱ እንደ ሆቢ ነው ባይ ዘ ወይ ማለት እኔ ሞክሬው እኔ ላይ የሰራ ነገር ለጓደኞቼ ሼር ባደርገው ይጠቅማል ብዬ በማሰብ ነው። እና የተወሰኑ ፐርሰናሊቲ ዴቨሎፕመንት ላይ ፎከስ የሚያደርጉ ነገሮች ላይ ረጅም ጊዜ አንብቤ ያለሁኝ የተለያዩ እንደሱ አይነት እንቅስቃሴዎች ነበሩኝ። እና ኢንጂነር ልትሆን ነበር አይደለ? ኢንጂነሪንግ እየተማርክ ከስንተኛ አመት ነው ወደ ራስ ላይፍ የገባው? ያ ኦልሞስት ሰከንድ ይር ጨርሼ ሰርድ ይር ልገባ ስል ከባድ ውሳኔ ነው አይደለ? አዎ። ኤሌክትሪካል ኤንድ ኤሌክትሮኒክስ ኢንጂነሪንግ ነበር መማረው። ጎበዝ ተማሪ ሆኖ ትምህርት ማቋረጥ? አዎ። ግን እኔ እንዳልኩሽ ህልሜን መኖር ወዳለሁኝ፣ በጣም ህልሜን መኖር ወዳለሁ። ወጣቶችንም እንደዛ ነው የማደርገው ማለት አንዳንድ ጊዜ ወጣቶችን ጓደኞቼን ሜንተር ሳደርግ እጠይቃቸዋለሁ፣ እሺ ምንድን ነው ኤክስፔክት የምታደርጉት በሚቀጥለው 5 ዓመት በሚቀጥለው 10 ዓመት? አንዳንድ ሰው በቃ ተምሮ ተመርቆ ከዛ ሰምባዲ መጥቶ አምጥቶ ናስቲ ባክህ የዚህ ድርጅት ማናጀር ሁንልን እና ቆንጆ ደሞዝ እንክፈልህ እንዲባል ኤክስፔክት ያደርጋል፣ ከምንም ነገር ተነስቶ ማለት ነው። እና እንደዛ ደግሞ የለም ላይፍ ላይ አየሁትኝ። እኔ ትምህርት ቤት በጣም ረጅም አመት 12 ዓመት ከዛም በኋላ ምናምን 15-18 ዓመት ምናምን እንማራለን ትምህርት ቤት እና ዘመናችንን ሙሉ ኤክስን ስንፈልግ ነው የቆየ ነው። ወዮ
ኤክስ ፈልጓት ምናምን ይላሉና የት ነች ሷ ሴትዮ ግን በጣም እኔ ራሱ እየፈለኳት ነው አሁን ሷ ልጅ ኤክስ ምታረጋው ትውልዱ ነው እሱ ጥሩ ነው ግን at the same time ደሞ ሄ ፐርሰናሊቲ ዴቨሎፕመንት አስተሳሰቦችና ትምህርቶች ለልጆች ሊሰጥ ይገባል ከልጅነታችን ጀምሮ ምክንያቱም ልክ ከዩኒቨርሲቲ ስትወጪ ኤክስን አይደለም ትፈልጊ ስራ ነው ትፈልጊ እና እኔ ላይፍ ላይ ኤክስ የቱ ጋር ነች ምናምን ላልሎኝ ማለት ያው ሁሉ አመት የፈለግናት ኤክስ ላይፋችን ላይ የቱ ጋር ነች ምናምን ላልሎኝና ገብቶሻል በዛ መንገድ አላደግንም ስለዚህ አንድ ዌይ ብቻ እንዳለን እናስባለን ማለት ነው ስለዚህ ስራ እንዴት እንደሚፈልጋ እናቀም ስራ እንዴት እንደሚፈጠር እናቀም ድሪምን እንዴት መኖር እንደሚቻል ተምረን አላደግንም ገብቶሻል የቱንም ያበላውን ብለን ማርታን ከዛ ኢንጂነሪንግ ነው ኢንጂነሪንግ እንገባለን እንት ነው እንት እንገባለን ከዛስ አለቀ ትምርት ከዛ ደሞ ስራ ምናምን ግን እኔ የሰው ሰክሰስ ያለው ውስጥ ያለው ፓሽን ውስጥ ነው ብዬ ነው ማምነው አረን ስለዚህ ውስጣቸው ያለው ነገር ማነሳሳት ነው ማለት ነው ስለዚህ ውስጥሽ ያለው ፖቴንሻል ምንድነው ውስጥሽ ያለው ፓሽን ምንድነው እሱን ካወቅሽ የሰው ሰክሰስ ያለው እዛ ውስጥ ነው ብዬ ነው ማምነው ስለዚህ ለጓደኞቼ የምነግረው ነገር ይሄን ነው ማለት ነውና ምን ኤክስፔክት አረጋላችሁ ላለው ከላይፍ ምን ትፈልጋላችሁ አንዳንድ ሰው እኔ በጣም ይገርማል እንዲወፈር ራሱ ያረጋታል ልምጣቸው ማለት ነው እኔ ያው በጣም ትልቅ ደረጃ መድረስ ፈልጋለሁ ማለት ነው ይሻል ምን ድሮ ትልቅ ደረጃ የት ነው ያው ሀብታም ሆን ሀብታም ስንት ብር ያለው ነው ዋው አይ ያው ቆንጆ መኪና ምን አይነት ነው ኦኬ አረል እኔ ሰው ያላየውን ህይወት ይኖራል በያላምን አረል ስለዚህ አንቺ የምትፈልጊው ነገር ሊኖር ይገባል መጀመሪያ ክሊር የሆነ ፍላጎት ሊኖር ይገባል በያስባለው ሰው ምድርስበትን ነገር ደሞ ምስሉን ጭምር አይምሮህ ማየት አለበት ያ ነገሮች ሁለቴ ይፈጠራሉ ይባላል የመጀመሪያው ማይንድ ውስጥ ከዛ አክቹዋሊ ይሆናሉ አሁን እዚህ ጋር ምንጠጣበት ብርጭቆ እዚህ ጋር ከመሰራቱ በፊት ይሄን ብርጭቆ የሰራው ሰው አእምሮ ውስጥ ነበር አይደል ስለዚህ አስቦታል እዚህ ጋራ ጆሮ ቢኖረው እዚህ ጋራ ማንኪያ እንዲባረግበት እዚህ ጋራ ስዕል ብስልበት ብሎ ከዛ አክቹዋል ነው ቢጠጣበት ብሎ ዘረስ ነው ያሰቡት ያስባላ እና አክቹዋል ሆነ ማለት ነው ስለዚህ እኔ እንደዛ ነው ማስበው ማለት ያልታሰበ ነገር ሪል ይሆናል በያላም ነው አይደል ስለዚህ ልንሆን ምን ፈልገውን እናስበው ነገር ክሊርሊ በአእምሮአችን ልናየው ይገባል እንደዚህና መሰል ነገሮችን ነው ሜንተር ማደርገው በጣም ብዙ ልጆች አስተሳሰባቸው ተቀይሯል አስተሳሰብ ደግሞ ከተቀየረ ላይፍ ይቀየራል ምንም ጥያቄ የለው ምክንያቱም መጽሐፍ ቅዱስ ራሱ ሲናገር ሰው በልቡ እንደሚያስብ እንደዛ ነው ይላል ሰው በልቡ እንደሚያስብ እንደዛ ነው ይላል ስለዚህ አሁን ሁሉም ሰው የሆነውን ነገር የሆነው ከልቡ ሐሳብ በመነጨ ነው ማለት ነው አብሶሉትሊ እንጂ ሰው ደሞዙን እንደሚያገኘው እንደዛ ነው አይልም ሰው እንደ ዲግሪው እንደዛ ነው አይልም አይደል ስለዚህ አእምሮአችን ላይ ስንሰራ የተሻለ ውጤት ማግኘት እንችላለን ከሚል የተነሳ እንደዚህ አይነት ነገሮችን አደርጋለሁ ማለት ነው ስለዚህ እኔ ላይ እየሰራ እኔ የተጠቀምኩበትን ነገር ለጓደኞቼ ሼር አደርጋለሁ ማለት ነው በጣም ድንቅ ነው ፊልም ቅርብ ጊዜ የሰራው ፊልም አለ ፊልሙን ያው ስክሪፕቱ ይዛል ጻፍከውም እንጂ አንተ ነው ሙሉ ታሪኩን ለደራሲው የሰጠው based on true story ነው እና ያው ጥሩ ነው ከህይወት ገጠመኞቻችን እንደዚህ ያወጣል ፊልም መስራት እና ዋና አክተር ምን ራሱ ምንድነው መቼ ነው የሚወጣው ምን እንጠብቅ እሺ መነሻ ሐሳቡን ያው እንዳልሽው መነሻ ሐሳቡ የኔ ነው ከዛ ሀብታሙ ሚደቅሳ ጎበዝ ደራሲና ዳይሬክተር ነው እሱ ነው የጻፈውም ዳይሬክት ያደረገውምና በጣም ቆንጆ ፊልም ነው በያስባለሁ የተሻለ ነገር ለመስራት ተሞክሯል በጣም በቅርቡ ይወጣል በተመረጡ ሲኒማ ቤቶች በእነዚህ በፊታችን ባሉት ጊዜያት ለእይታ ይቀርባል ማለት ነው በዚህ አጋጣሚ እንግዲህ ተመልካቾች ቆንጆ ስራ ነው እንዲያዩት ጋብዛለሁ አዎ የግድ ነው ካላዩት ደግሞ ያው ታቃለ አዎ ግዴታ ነው ማየት ግዴታ ነው ፊልም ማየት ግዴታ አ ብዙ ትልልቅ ፊልሞችን እንደምትሰራ ተስፋ አድርጋለሁ በርታ እናንተ ጊዜ አሪፍ ነው ነገሩ አሁንም እኔ ጊዜ ነው ጊዜ እስከሞት ድረስ እኔ ጊዜ ነው ብዬ ነው ማስበው ለነገሩ ያ ኦፍ ኮርስ እንደዛ ነው በጣም አመሰግናለሁ አቶ ደስ የሚል ቆይታ ነበር ለዛ ጋር ወገደዳለሁ ፕሮግራሙ
ዝጋው በቃ ቴንኪው ዝጋው ዝጋው ምንም እንዳሳስብሽ አመሰግናለሁ እንግዲህ ውድ ተመልካቾቻችን ከአስቱ ጋር አይነበረን ቆይታ ይሄንን ይመስል ነበር እስካሁን ድረስ ስላዳመጣችሁን በጣም እናመሰግናለን መልካም ጊዜ